ሶስተኛ ክፍል ተማሪ መጥቶ የሚጠይቅህ የስነ ተዋልዶ የምናምን ትምህርት ትን ጥያቄ ምንድን ነው የሴት ልጅ የመራቢያ አካላት እንደዚህ እንደዚህ ብሎ በስሙ ጥርት አርጎ የሶስት ልጅ በስሙ ጥርት አርጎ ሰው ፊት እንግዳ ጠርታ አንተ ፊት ለፊት ምትን ምን ማለት ነው ሲል በዚህ ጋር በሩ አንደኛ ክፍል ገና የጀመረን ተማሪ የመደመር ጸባዮች ምንድን ናቸው ብለ ጠይቃለ እንዲ ልጁ ራሱ ጸባዮ ምንደሆን አልታወቀም ገና ተማሪው የመደመር ጸባዮች ምን ይረብሻል ይበለ መደመር ይረብሻል ከልጅነቱም ጸባዩ ጥሩ አይደለም ተመልሰ መተናሉ መከታተል ላይ የምትገኙት የሳሙንት ጨዋታችን ነው እኔ ሰመረባረው ባላለሁ ሀሳቦች ነው ነገራችሁ በነገራችን ላይ የኔን ሀሳቦች እንደ አንድ ሰው ሀሳብ አንድ ሰው ሀሳቡ እይታው ሪስፔክቲቭ ነው ይ እንትን አለ ዜና አይደለም መግለጫ አይደለም ምናምን አለ አንዳንድ ሰው ይታገላል እንዲህ እንዲህ ብላ የሰጠው መረጃ ያ ጌታ እንትን በጣም ብዙ ጊዜ ዜና ለምንደ እዚህ ሀገር እንትን እንትን ገለጹ ነው እንጂ ሀሳብ ኦፒኒን አለምድንም ስላለምድን ይሄ የግል ኦፒኒን ነው ልክ ነኝ ልክ አደለ ምና ሚል ሰውን ሀሳቡ እንጋራ ውስጥ እንጫወተው ግድ የላችሁ እንጫወተው ሰምቶ ሰው እንደዚህ እንኳን አያስኬድ ሚል ይችላል ደስ ይለኛል እንደዚህ አስኬድ ያል ይችላል ደስ ይለኛል በጨዋነት ሀሳባችን እንጫወተ አብረን ተቀምጠ እንደምናወረ ነው ስለ ትምህርቱ ምዘና እያወረ ነው የግል ትምህርት ቤቶች ይመዘኑልን ክፍያቸው ቁስ ያስብል ነበር እንደ ተለያየ ነገር ጭማሪ እንደ አዲስ የበኪር አዋጅ የግል ትምህርት ቤቶች የክፍያ ጭማሪ አዋጅ ይውጣልን የሚሉ ወገኖችም አሉ እሱን ቀስ ብል እናነሳለን ሌላ ጊዜ አሁን ግን በምን በምን ይመዘኑ ኢትዮጵያ ልጆችን ከመቅረጽ አንጻር አለ ትምህርታቸውን እንደ መጽሐፋቸውን ፓሴጃቸውን ከማስተጋገራር ይመዘኑ አለ መጽሐፉና የፓሴጁ የምንባቡ ይዘት እንዳለው ነው የሚያስተምሩት ትምህርት ካሪኩለሙ እኔ እዚህ ሀገር ውስጥ ትምህርት ሚኒስቴር ካሪኩለም ሲያደርግ አንድ አልገባኝ ነገር ልጠይቃችሁ የትምህርት ካሪኩለም ይሄ አለ እንደው ከተሳሳት ቋርሙኝ ለዚህ ክፍል ይሄን ያህል ትምህርት ነው የሚሰጠው ለምሳሌ ለአራተኛ ክፍል ተማሪ የሚሰጠው የምናምን ትምህርት እንደዚህ መሆን አለበት የለም ደረጃ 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 አለው አይደል ለምሳሌ ካልኩለስ አታስተምርም ስድስተኛ ክፍል ላይ ስለዚህ እንደዚህ ነገሮችን የሚቆጣጠር አካል ያለ ይመስለኛል ኖርማሊ ሳስበው ነው እኔ የመንግስት ትምህርት ቤት የተማርኩት የመንግስት ትምህርት ቤት የተማርኩት ጥንቃር የመንግስት ቤት የተማርኩት ጀግና ተማሪ ነበር መንግስት ትምህርት ቤት ስለተማርኩ የመንግስት ያለው ጊዜ አሁን በቅርብ ነገር እዛ ውስጥ አልገባም እዛ ውስጥ አልገባም ግን ነገሩን የገለጽኩበት መንገድ ዋናው ነገር ምን የነበረው ቁጥጥር ካሪኩ እንማራለን ስለዚህ አሁን ያን የሚቆጣጠር አካል እያለ አንዳንድ የግል ትምህርት ቤቶች ውስጥ የሚሰጠው ትምህርት ግርም ይላል ሶስተኛ ክፍል ተማሪ መጥቶ የሚጠይቅህ የስነ ተዋልዶና የምናምን ትምህርት የት እንደምትገባ ግራ ይገባል በኪችን በር ይገባ መስሎ በበረንዳ ወተ ልዘ ልዘን ለምችለው እንትን ጥያቄ ነው የሴት ልጅ የመራቢያ አካላት እንደዚህ እንደዚህ ምናም ብሎ በስሙ ጥርት አርጎ የሶስት ዓመት ልጅ በቃ በስሙ ጥርት አርጎ ሰውፊት ሚያልጠረው ምዚህ ቴሌቪዥን ጠርቼ በስሙ ጠርቶት እንግዳ ጠርታ አንተ ምን ተን ምን ማለት ነው ነው በሩ ጠፍቶ እንደዚህ ትምታታለ ምን እያስተማራችሁ ነው አይዟችሁ ያላችሁና ካል ካልኩ ያስፈልጋልኩ ልጆች የሚመጥናቸው ነው የሚማሩት ቅድም መግቢያውን ዳርዳሩ ነው ያንደኛ ክፍል አንደኛ ነገር ነው ነገር ዘንድሮ ለየትኛው ክፍል ምን ትምህርት በጣም የተምታታ ነው የመጨረሻ ለስድስት ክፍል የሚሰጠው ትምህርት አይታወቁም ለስምት ያክፍል የሚሰጠው ትምህርት ጥያቄዎች አንዳንድ ሰዎች እየላኩ ነበር ወላጆች ግራ ገብቷቸው የስድስተኛ ክፍል ተማሪ የፈተና ሽት ላይ የሚወጣላት ጥያቄ ስታዩት ለማስተማር ነው ለማደንቆር ነው ሁሉ ያስብላል ምን እንደሆነ ትርጉም አይገባኝም አንደኛ ክፍል ገና የጀመረን ተማሪ የመደመር ጸባዮች ምንድን ናቸው ብለ ጠይቃለ እንዴ ልጁ ራሱ ጸባዮም እንደሆነ አልታወቀም እኮ ገና ተማሪው የመደመር ጸባዮች ምን ይረብሻል ይበለ መጀመር ይረብሻል ከልጅነቱም ጸባዩ ጥሩ አይደለም አዲቲቭ ና ሰብስትራክቲቭ ፕሮፐርቲስ ማስተማር ነው አባንተ ቤት አይመጥንም ይሄንን የሚቆጣጠር አካል ያስፈልጋል ያስፈልግ ነበር አሁን ብቃት ምዘና የሚደረግ ከሆነ ይሄን መቆጣጠር አለባቸው ብታስተምሩ ትምህርት ምንድ ነው እስቲ ቴክስት ቡካችን አምጡት ሲጀመር የግል ትምህርት ቤት ቴክስት ቡክ የማሳተም ደጋፊ መጽሐፍ ካልሆነ ቴክስት ቡክ የሚል ርዕስ ያለው መጽሐፍ ማሳተም አይችልም ቴክስት ቡክን መስጠት የሚገባው የመንግስት ነው ምክንያቱም አገር አቀፍ ፈተና የሚሰጠው አደ ኢንዶፍ መንግስት ነው የግል ትምህርት ቤቶች ተማሪዎች ከማትሪክ ውጭ የሚፈተኑት ፈተና የግል ማትሪክ አለ እንዴ መጥቷል የግል ማትሪክ ወይ እንደዛ ካለ ስለዚህ ለግል ማትሪክ የግል መጻፍ ለመንግስት ማትሪክ የመንግስት መጻፍ ብለን ይሄ ብቻ ነበር እስከ ዛሬ ያልተከፋፈልንበት ምክንያት ነው በዚህ ለምን ከፋፈል አንተ የግል አንተ የመንግስት ማትሪክ አንተ የግል እንዴ ይሄ ምንድን ነው አላማው ቁጥጥር አለመኖሩ ነው የፈጠረው በነገራችን ላይ አይመጥንም የሚማሩት ታሪክ አይመጥናቸውም እኔ በጣም ትንሽ ል ሰከንድ ወልድ ዋድን ይማራል አሁን ሁለተኛው ዓለም ጦርነት በእሱ አምሮ ፕሮሰስ ለማድረግ ከባድ ነው ትንሽ ነው ለሁለተኛው ዓለም ጦርነት ታሪክ የሁለተኛው ዓለም ጦርነት ታሪክ እንደ ኢምፖርታንት ነው ያልኳቸው ምሳሌ ነው የሁለት ጦር ታሪክ ውስብስብ በጣም ብዙ ክሮኖሎጂካል ኢቨንቶች ያሉበት ቀደም ተከተሎች ያሉበት የጦርነቱ መንስኤው የጦርነቱ ሳታፊ አገሮች ብዛት ምናምን ምናምን እንደ ሂስትሪ ስታዩ እኛ ሃይስኩል እኔ 11 ኛ ክፍል የተማርኩት ሰከንድ ጊዜ ልጆቹ ነው ጉዳይ ሳይሆን በእኛ ጊዜ ሀላፊነት የሚሰማቸው አስተዳደራዊ ይሄ ተቆጣጣሪ አካላት ነበሩ ምንድነው እየተካሄደ ያለው ብሎ የሚቆጣጠሩ ቴክስት ቡኩን የሚያዩ ማን ምንድነው የሚያረው የሚያውቁ ስለዚህ ገና የ13 እና 12 ዓመት ልጅ የሁለተኛው ዓለም ጦርነት ታሪክን የሮማን ኤምፓየር ታሪክን ሮማን ኤምፓየር እኮ ራሱን የቻለ በፒኤችዲ ደረጃ የሚሰጥ ትምህርት ነው ይህንን የሚያክል ታሪክ በሂስትሪ በፒኤችዲ ደረጃ የሮማን ኤምፓየር ታሪክ ኢጂፕቶሎጂ የኢጂፕት ታሪክ ምናምን ትምህርት ስፔሻላይዝ የሚደረግ የታሪክ ሴግመንት ቁ እሱ እንደ ክፍል ተማሪ ታስተምራል ለሰባተኛ ክፍል ማንም ይቆጣጠራቱ አይመጥንም ትምህርቱ? ስለዚህ ይህንን ነገር በጣም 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 ፎከስ ተደርጎ አሁን ምዘራው ላይ ሊካተት ይገባል ይመዘንልኝ ሊኝ ይምኒ ኪሎ ቢዛኑ እንዳይሞላ ኪሎ ካለኝ ትርፍ እንደ ላይ ያርገው ጨምራለው ጉዳይ ኪሎ ካልሞላ ሞላ 70 ኪሎ ሻንታሉ የእኔ ጉዳዩን የ70 ኪሎ ጉዳይ አይደለም በዛ ያለ ጉዳይ ማሰው ከዲሲፕሊኑ ጋር ስመለስም ሌላው በግል ትምህርት ቤቶች ዘንድ ኖርማ ራሱን ችሎ ቁጥጥር ሊደረግበት የሚገባው ኢትዮጵያዊ ሴቶች ምን ያህል እየተጠበቁ ነው የሚለው ቁጥጥር ሊደረግበት ይገባል አንዳንድ የግል ትምህርት ቤቶች ግድግዳቸው ላይ አማርኛ መናገር ፈጽሞ የተከለከለ ነው ብሎ ይጽፋሉ ላፋትሚ ፋስፒክ አማሪክ የሚል ትሸርት ታትሞ ኬጂዎች ለብሶ አይቻሉ አንድ ትምህርት ቤት አማርኛ ከተናገርኩ ሳቁብኝ የሚል ጀርባቸው ላይ ለጥፉ አሁን የትምህርት ቤቷ ፕሪንሲፓል ያልሹ ራሽል ፕሪንሲፓል ነኛ ያልሹ ሴትየው ዳይሬክተሩኛ ኩራት እንዴት እንደምትጀነኝ ኮሪደር ላይ እንደው ቁም ነገር እንደሰራ ሰው ቀጥ አርጎ ያሳደገሽን አፍሽን የፈታሽበትን ቋንቋ ቀጥ አርጎ ያኖረሽን ኢትዮጵያዊ ማንነት አማርኛ ስላችሁ የትኛውም ቋንቋ እኔ ያየሁት አማርኛ ስለሆነ ነው በነገራችን ላይ ይሄ ጠመብ ያለ ሀሳብ እንዳሰጡ እዚህ ውስጥ አማርኛን ብቻ ለምንታወራ ለ ለምን ኢትዮጵያ ቋንቋ አማርኛ ስል ሉንም ቋንቋ ለማለት ነው ኢትዮጵያ ወሬያችን እዚህ ስለዚህ አንቺ በዛ ቋንቋ አፍሽን ከፈታሽ በኋላ አሁን ትምህርት ቤት ከፍተሽ አምስት ዓመት ካናዳ ቀምሰሽ መተሽ ኖርሽም አይባልም ምንድነሽ ምንድነ ምታረጊው ተቆጣጣሪ እኮ ስለሌለኩ ነው በቃ የመጨረሻ ግቢ ውስጥ አማርኛ የሚባል ነገር እንዳትናገሩ የብሔር ብሔረሰቦች ቀ ልብስ ብሔር ብሔረሰቦች ምን እንደሆነ የብሔር ብሔረሰቦች ቀ ልብስ ተብሎ ኮ የተለያየ የኢትዮጵያ ብሔር ብሔረሰቦች ልብስ ቢያንስ የኬጂ ተማሪዎች ይሄ ምን ልብስ ነው የአፋር ልጁ ነገሮት መጡ አፋር ምንድን ነው አፋር ኢትዮጵያ ነው እንደዚህ ይሄ የትግራይ እንደዚህ ነው እንዲያቁ ሀገራቸውን ብሔሮችን እንዲያውቁ የሚያስደርግ የሚያስችል ኢቨንት ጋዘሪንግ ነው እንደው ስብስብ እሱን ያደርጋል እሱን እንኳን እንዳያረጉ የብሔር ብሔረሰቦች ቀን እንዳትመጡ ትምህርት የለም አስጠልቶች ኮኑ በ ኢትዮጵያ ነገር ማየት ግቢሽ ውስጥ እዚህ ደረጃ የደረሰውን ትምህርት ቤት ደግሞ ብቃቱን መመዘን ሲያ ዝጉልን ከቻላችሁ እንደ ግድ የላችሁም ሰው እና ጨከለ ብለን ይህን ርምጃ ነው እንመልሰው ውስቲ ግድ የለም ምን ይመጣብናል ከዚህ አልፈን ምን እንሆናለን አያ ሁሉንም ነገር እኮ ኢትዮጵያዊነትን አንድ እርምጃ ስትስት እንዲ ስትደናቀፍ የሚመጣውን ኪሳራ አየ ነው ኢትዮጵያን አለማለት የሚያመጣውን ኪሳራ መበታተንን መከፋፈልን ራስን መጥላትን ውጭን ማምለክን እንደው ለራስ ዋጋ አለመስጠትን ምን ማለት እንደሆነ ኮስቱን አየ ነው የምንማር ጉድ ግን አልሆን አለ ሰው አጣው ምንም የተመቸን ነምንመስለው በየቀኑ እንደዚህ አይነት ልጆች አቅፈን እንደዚህ አይነት ትምህርት ቤቶች አምራቾች ይዘን ፋብሪካዎች ከፍለን ልጆቻችን እንደዛ እያስላክን ወላጆቹን እንግዲህ አላስመዝናችሁ ምን መዝኑ ልን ወላጆችን አይደል ትምህርት ሚኒስቴር አይመዝናችሁ እንደ መዳላን ቀልባችሁን ይመልሰው ራሱ እንጂ ግዜሩ እንዴት አርጋችሁ ልትመለሱ ትችላላችሁ ግዴታ ልጅሽን ውጭ ሀገር ትምህርት ቤት ልከሽ አፉ ካልተጎላደፈ በስተቀር እውቀት ያገኘ የማይመስልሽ እናታለሽ ልጅን ከልጆች ጋር ይዘ ለመቀላቀል ቴኒስ ሜዳ ውድ ይዛ ከቦርሳ ጋር ይዘ ፈረንሳይኛ ሊሴ ነው የሚማርቁ በፍሬንች አናግረው የራስ እንኳን ላትናገርም በፍሬንች በፍሬንች ከሚያናገረኝ በኦሮምኛ ቢያናግረኝ ደስ ነበረ የነበረኝ ወይ በትግርኛ ቢያናግረኝ ሎካል ቋንቋውን ሳያቅ ዘለ መንጠልጠል ጀርመንኛ ላይ ፈረንሳኛ ላይ እውቀት አደለም ብሎ የሚነግር ሰው ጠፋ እራስን መመለስ ያለ ብሄን ግን ትምህርት ቤቶቹ ይሄንን አድቫንቴጅ ወስደው ገበያው ላይ እንዲህ አይነት አእምሮ መኖሩን አይተው ይህን ነገር እየነገዱበት ነው አሁን እውቀትን የመሰረት አደለም ኢትዮጵያዊነትን የተመሰረት አደለም እንደው የተማረ ዜጋን አፍርቶ አገር መለወጥ ላይ የተመሰረተ አይደለም እውነት እንነጋገር ከጥቅምም ከምንም ርቀን ያን ከመደገፍ ትምህርት ቤቱን ከመደገፍ ትምህርት ሚኒስቴርን ከመንቆር መንግስትን ከመቃወም ከመደገፍ እንውጣና ከዚህ እንደ ሀገር አስበን እውነት እንነጋገር እስቲ እነዚህ ይሄ ካልተመዘነ በስተቀር የትምህርት ፋይዳው ምንድን ነው የተማረ የሰው ኃይል የሚባለው ፋይዳ ምንድን ነው የፈለገ ምጡቅት ምሁር ብትሆን ኢትዮጵያን የማትወድ ከሆነ አጠቅመኝም ደግሜ ደጋግሜ ደጋግሜ ሺ ጊዜ ነግርሃለሁ አገሬን የማትወድ ህመሟ የማያምህ ከሆነ ስቃዋ ስቃይ ካልሆነ ዜጎቿ ወገኖች እንደዚህ ጠብር ሲሉ መሬት ላይ እንደ እኔን ወገኔን ብለ ተነስተ በእውቀቴ ላበርክትላቸው ብለ የማትቆረቆርላቸው ከሆነ ኢትዮጵያ ዳት ካንትሪ በጣም ተስፋ ቆርጣል ብተንትም ብሏል ፊልሶሪ ፎርዘ ምናምትል ከሆነ ለምን ለፋለው ምን ትሰራልኛለ እንዲህ የሚለኝማ ስንት ራሽያዊና አሜሪካዊ በያገሯ ለ ባዳ ወገን ካልሆንከኝ ተብረ አጠቅመኝም እኩ አሁን ወገን ያልሆነ ሰው ራሳችን በጋዛጃችን እያፈራ ነው በእነዚህ ትምህርት ቤቶች አማካኝነት በአብዛኞቹ ትምህርት ቤቶች አማካኝነት መዝናቹ አቲቱድ አመለካከቱ ኢትዮጵያዊ ያልሆነ ልጅ የሚያመርቱ ሆን ብለው የሚያመርቱ ልጅ የማይፈረድበትም ልጅ እንደሰራው ነው ሰው ምን ያደርጋል? ልጅ ላይ እንዴት ትፈርዳል ከልጅ ጀርባ ያለው ሰው ነው የሚወቀሰው ይሄንን በአደባባይ ስታይ ያሳቅቃል እነሱን ስትመዝኑ ይሄንን ማካተት መቻል አለብን ምን ያህል ኢትዮጵያን እየሰሩልን ነው ምን ያህል እየጠቀሙ ነው ኢትዮጵያ ይስለ ትምህርት ትምርት ቤቶቹ ራሳቸው ምን ያህል ያከብራሉ ትምህርት ቤታቸው ስለው የኢትዮጵያዊ ገጽታ አለው ወይ ኬጂ ካፍተ ሙሉ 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 እንዴት አንድ ክፍል እንኳን ከመዋለጻናት ውስጥ አንድ ክፍል እንደው ጀበና ስኒ ምናምን ነው ነገር ያለበት የኢትዮጵያ ባህል የሚያሳይ ግርግዳ ላይ አክሱም ላይ ይበላ ሀውልት ያረር ጀጎል ግንብ ሰርቲ መንዞፍ ሳንሻይን ፖስተር እንኳን አተራቀቅ ሌላ ነገር ውስጥ አንድ ክፍል እንኳን እንዴት አታስቀምጥ እንዴ አሜሪካን ሀገር እኮ አለ

ባይ ዚ ግቢ ውስጥ ኢትዮጵያ አማርኛ የሚባል ነገር አይሰራም ሽ እኛ ካሪኩለማችን የዩኤስ ነው ምናምን ዩኤስ የሚለው ቃል በ ጽድቅ ነው ይመስል የዩኤስ ነው ምናምን ነገር ዩኤስ ክፋይ ትድና ዩኤስ ቤት ተከራይተን ቤትም አላቸው ህንፃ ነገርም አለ ጉርድ ፎቅ ተከራይና ዩኤስ ክፈት ሂድና እኛን ተወን እኛ እንደ ኢትዮጵያ እንኑርና አገር ዩኤስ አያስተዳድረንም እ የዩኤስ ባህል ኖሩን አያቅም እንደ አስጨቅጭቁ እንደዛ እያደረጋቸው ይሄ ብቃት ምዘና ሰሞኑን የሰማት ወሬ ይሄን መዝኑልኝ አሁን ኪሎ የሞላ መሰለኝ አሁን ኪሎ የሞልቷል ሲጠቃለን የብቃት ምዘናው እንደተለመደው እንደድሮ ፎርም መሙላት እንዳይሆን ምናምን ያሟላል ያላል ኮምፓውንድ ንጽህና ራይት ድሮስ ሊቆ ፈልገ ነበር ተናገር ሁሁሉአራ ግቢያቸው ቆሻልኩጣኝ አላልኩም ለዛ ነው እማየሁን ነገር እንዳታርግሊስት ላይ ኮምፓውንድ ንጽ የአስተማሪዎች ኳሊቲ አሏቸው ዲግሪ አላቸው ንዲሪ ንዋጋነ ራይት የምናምን ትምህርት ቤት ራይት ቧንቧ በደንብ ይሰራል አዎ ታንከር አለው ቀላል ገንዘብ ወላጆች ይከፍላሉ እንዴ ታንከር በመስተዋት ያሰራሉ ከፈልክ ግቢ አጥር ቀብር አስፈጻሚ የመሰለ ዘበኛ ማላቸው ይሄንን እመዝናለሁ ብለ ምዘና ካልክ እንዳቀርብ ምዘና ኢትዮጵያዊነትን ለልጆች ያስተምራሉ ወይ ቋንቋ ልጆቹ ምን ያህል ካል ቋንቋ ይናገራሉ ልጆቹ የኢትዮጵያን ህዝብ መዝሙር ጨምሮ የኢትዮጵያን ባህሎች በዓሎች ያቃሉ ወይ ቢያንስ ቤዚክ ህጻናቱ ሚማሩ ትምህርት ይመጥናቸው አሉ የታሪክ ትምህርት የእንግሊዝኛ ንባብ አማርኛ ሰዋ ምናምን ምናምን ኢትዮጵያዊ ልጅ ይቀርጻሉ የሚለው ያተኩረ ከመዘንክ እግዚአብሔር ይስጥ አገር ታመሰግናለች የሆነ ሰዓት ላይ ስለዚህ ኢትዮጵያዊነት ወደ ራሱ እንዲመለስ እንደው ምንጭ ለይስ ሙላ አንናገር ሰው ለማስደሰት አሁን የብቃት መዘና ሲባል ደስ አለኝ እልል ያልኩት ቅድም እንዳልኩት ግን ዝም ብለ ሰው ለማስደሰት ብለ ከሆነ የቀደሙን ቴስታስክልስ የግብ ይነጽና ምናምን ትልቆለ እንደው ግድ ይላችሁ ምቀር ሆዳን ንባባስ እንደው ስለዚህ እንደው ኢትዮጵያዊነትን ከፍ የሚያደርግ ነገር እናርግ ለማለት ነው ወሬው ሲጠቃልል